ፕሬዝዳንት ዱቄት ፋብሪካ በዘመናዊና ረቀቅ ባለ የማምረቻ መሳሪያ በጥራቱ አቻ የሌለውን ዱቄት እያመረተ ለገበያ ማቅረብ ጀምሯል። አሁን ዳቦ ቤቶች ስለ ዱቄት ጥራት አያስቡ። ፕሬዝዳንት ከምርጫ ጋር መጥቷል። እጅ የሚያስቆረጥመው ገንፎ በፕሬዚደንት ዱቄት ይሰራል። ይሄ ገንፎ የተገነባው ምርጥ ኬክ በፕሬዚደንት ዱቄት የተዋጣለት ዳቦ ጋጋሪ የተዋጣለት ይፈልጋል። የእርሱና የቤተሰቡ ምርጫ ይሁን። ፕሬዚደንት